እንዴት ናችሁ? እንዴት ከረማችሁ? የተወደዳችሁ የኢሳት ቤተሰቦች አሁን የምንገኘው ከሜክሲኮ ወደ 4 ኪሎ ሜትር አካባቢ ላይ የሚገኘው አቡ መካኒሳ አካባቢ ነው። ለዛሬው የቀዳሚት ወግ ልዩ የመዝናኛ ዝግጅታችን የመካኒሳን የአብሮ አደጎች ህብረት ልናስቃኛችሁ ወደናል። አብራችሁን ቆዩ። ሰዎች ቀዳሚት ወግን ነው የተከታተላችሁ የምትገኙት። እንግዲህ በቀጥታ ስለ ማህበሩ አንዳንድ ነገር ከመነጋገራችን በፊት አጠገቤ የሚገኙት የማህበሩ የስራ አስፈጻሚ ኮሚቴዎች ናቸው። እንግዲህ ስለ ማህበሩ አንዳንድ ነገር ለመነጋገር በቀጠሯቸው መሰረት እዚህ ቢሮ ተገኝተውልኛል። ስላከበራችሁኝ እጅግ በጣም አመሰግናለሁ። አባላቶቹን ፈተና ለመፈተን እፈልጋለሁ። ዝግጁ ናችሁ? ዝግጁ ናችሁ ያስባለሁ። ስንጸልይ እንግዲህ ወደ ፈተና ማታስገቧን እንላለን። በተለምዶ ፈተናውን በደንብ ለማለፍ በርትታችሁ እንግዲህ መትጋት ይኖርባችኋል ማለት ነው። በነገራችን ላይ ሰዎች ሀሳባቸውን ወርቃማ በሆነ መንገድ ለመግለጽ ወይም የአድማጩን ቀልብ ለመሳብ ሲሉ በንግግራቸው ውስጥ ምሳሌያዊ አነጋገሮች ችን ይከታሉ። ይሄ የተለመደ ነገር ነው። ፈተናው ምንድን ነው የሚሆነው? ስለ በጎ አድራጎት፣ ስለ አንድነት፣ ስለ ህብረት፣ ስለ አብሮ መብላት፣ ስለ አብሮ መጠጣት፣ ስለ መረዳዳት፣ ከዚህ በተጨማሪም ደግሞ ስለ መልካም ስም፣ ስለ ደግነት የተነገሩ ምሳሌያዊ አነጋገሮችን እንዲነግሩኝ ነው እያንዳንዳቸው ማለት ነው። ከሴት ልጀምር ቀድሚያ ስለዚህ ወድቃለች፣ አልፋለች፣ ወድቃለች። ምክንያቱም ከህብረት ጋር የተገናኘ ነው ያልኩት። ስለዚህ በቃ እድሉን አልፏላ ኦልሬዲ። አይ ቅጣቱ ያው አይቀርም፣ ምክንያቱም አላዳመጥሽም ማለት ነው። እሺ ከአንድ ብርቱ ሁለት መድኃኒቱ። እሺ ቆንጆ አልፈሃል። አንድ እጅ ብቻ ነው ያጨበጭ። አሪፍ። የሺፍርድ ማሰሪያ ሁለት ይባላል። ስለዚህ አንተም ከቅጣቱ አታመልጥም ማለት ነው። ሁለት ሰዎች ይቀጡልናል። እሺ ዳዊት። እሺ ሶስት ሰዎች እንግዲህ መልካም። ራሳችንን መፈተሽ አለብን። በነገራችን ላይ እንዲህ አይነት ምሳሌያዊ አነጋገሮችን ማወቅ የግድ ይጠበቅብናል። ጀግኖች አባቶቻችን አጥንታቸውን ከስክሰው ደማቸውን አፍስሰው እችን ሀገር ያልተበረዘች ባህሏ የተጠበቀ ሀገር ለእኛ አውርሰውናል። ስለዚህ እኛም ማንነታችንን ማወቅ አለብን፣ የግድ ነው። እንዲህ አይነት እሴቶች ደግሞ በንግግራችን ውስጥ እያካተትን የአድማጮቻችንን ቀልብ ለመሳብ ጥሩ ተናጋሪም ለመሆን እንዲህ አይነት ምሳሌያዊ አነጋገሮች በጣም እጅግ በጣም አስፈላጊ ናቸው። ስለዚህ ራሳችንን ለመፈተሽ ያህል ነው። እኔም ጋር ያለውን አንዳንድ ምሳሌ አነጋገሮች ልንገራችሁ። አንደኛ ድር ቢያብር አንበሳ ያስር ብልሃል። 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ሸክሙ ነው። አንድነት ኃይል ነው። ከመልካም ስም ጋር ደግሞ የተገናኘ ምሳሌ አነጋገርን እስቲ ለምሳሌ፣ ስም ከስብ ይሸታል፣ የለበሱት ያልቃል፣ የሰጡት ያጸድቃል የሚባል አባባል አለ። ሌሎችም የምታስታውሱት ካለ ሰጥቶ የከሰረ የለም፣ መስጠት አያጎድልም። በጣም አሪፍ። በጣም እጅግ በጣም አመሰግናለሁ። ያው ቅጣቱ ይጣልባችኋል መጨረሻ ላይ ነው ማለት ነው። አሁን እንግዲህ በቀጥታ ወደ ማህበሩ ነው የምንሄደው። ስለ ማህበሩ ውስጥ የአንዳንድ ነገር እንነጋገር፣ እንጨዋወት። ይሄ ህብረት የመካኒሳ የበጎ አድራጎት ህብረት መቼ ተቋቋመ? እንዴት ተቋቋመ? በማን ተቋቋመ? ምን አይነት ስራዎችን ይሰራል የሚለውን እስቲ እየተረዳዳችሁ ትመልሱልኛላችሁ። እሺ፣ በድጋሚ አመሰግናለሁ። ይሄ የመካኒሳ አካባቢ የበጎ አድራጎት ማህበር እውነት ለመናገር የመካኒሳን ማህበረሰብ አንድ ያደረገ ማህበር ነው ማለት እንችላለን። ምክንያቱም በመካኒሳ ታሪክ እንደዚህ አይነት ማህበር ከአሁን በፊት ተመስርቶ አያውቅም እና ማህበራችን በእውነቱ ከተመሰረተ እንግዲህ ብዙ የቆየ አይደለም። በዚህ ዓመት ወይም ባለፈው ዓመት መጨረሻ አካባቢ ነው
ህጋዊ ሰርተፍኬቱን አግኝቶ ለስራ ይገባል። በጎ ነገር እንስራ፣ በጎ ነገር ማድረግ የላይፍን ትርጉም ያሳካል በሚል ራሳችን ብቻ መኖር የለብንም። እኛ ደርሰን ራሳችንን ከቻለን ቢያንስ እንደ ሰው መኖር ከቻለን ሌላውን ደግሞ እንመልከት የሚል በጣም በጎ ሀሳብ ተነሰሱ። እዚህ ላሉ ወንድሞቻቸው፣ በቅርብ ለሚያውቋቸው ሰዎች ሹክ አሉ። እዚህ ያለነው ደግሞ ተሰባሰቡ። መጀመሪያ ላይ በ18 ሰዎች ነው ይሄ ማህበር እዚሁ አሁን በምንገኝበት መከኒሳ ድር አካባቢ በሚባለው ቦታ ላይ ተገኝቶ ውይይት የተደረገው የሁሉንም ስሜት ማዳመጥ ይቻለው። የመከኒሳ አካባቢ በጎ አድራጎት ማህበር ምስረታ እንግዲህ ቅልብ ነው መነሻው። ቅልብ ያላቸው ሰዎች በመርዳት የሚገኘውን በረከት ያሰቡ ሰዎች ነው ይህን ማህበር እንደ ሀሳብ የተነሰሱት። ይህ ማህበር የራሱ የሆነ ትልቅ ራዕይ ሰንቆ የሚንቀሳቀስ ማህበር ነው። እንደ ራዕይ የያዘው በጠንካራ እና ተጨባጭ ፋይዳ በሚያመጣ መሰረት ላይ የተገነባና የራስን ማህበረሰብ በራስ የመደገፍ ባህል የሚያንጸባርቅ ተቋም ኢትዮጵያ ውስጥ እውን ሆኖ ማየት የሚል ራዕይ የሰነቀ ነው። በዚህ ውስጥ የራሱ የሆኑ እሴቶች አሉት። ትልቅ ህልምና ብሩክ ተስፋ፣ አክብሮትና አስተዋሽነት፣ አዎንታዊ አመለካከትና ትብብር በሚል እነዚህን እሴቶች ይዞ የሚንቀሳቀስ ማህበር ነው። በዋነኛነት እነዚህ በሀገር አቀፍ ደረጃ የሚከበሩ በዓላትን መሰረት ባደረገ መልኩ አትሊስት አብሮ የሚኖረው ማህበረሰብ፣ በዝቅተኛ የኑሮ ደረጃ ያለው ማህበረሰብ በዓላት ላይ ተደስቶ የሚውልበትን መስመር ማስያዝ በሚል እየተንቀሳቀሰን ነበር። በዋነኛነት በውጭ ዓለም የሚኖሩት በተለያየ አገር የሚኖሩ ሰዎች ኮንትሪቢዩት ያደረጉት 211 ሺህ ብር በማዋጣት በዓልን በጋራ እናክብር በሚል ወደ 67 ሰዎችን ጥየቃ አድርጓል ማለት ነው። መካነ ኢየሱስ አካባቢ እንግዲህ መከኒሳ አካባቢ በተለያዩ ሚዲያዎችም ሲገለጽ የነበረ የጎርፍ አደጋ ነበር። በዛን ወቅት ላይ አውቶማቲካሊ ካፒታሉን ባላደገበት ወቅት ወደ 50 ሺህ ብር ልገሳ አድርጓል እዛ ላለው ማህበረሰብ። በዛን ወቅት ላይ በጎርፉ ምክንያት ግቢው በጣም በደለል ተሞልቶ ስለነበር ወደ 40 የቀን ሰራተኞችን አሰማርቶ ያንን ደለል ክሊር አውት የማድረግ ስራ አከናውኗል። አውቶማቲካሊ ምስረታው ከተደረገ በኋላ ማለት ነው። ይሄኛው ትልቁ እንትን የምስረታ በዓላችንን በጣም በደመቀ በአማረ ሁኔታ ትልልቅ እንግዶች ባሉበት የማህበራችን ትልቁ አምባሳደራችን እንደ ሀገር የሚታወቁት የሀገራችን አይከን የሆኑት ኢንስትራክተር ሰውነት ቢሻው ናቸው። የእሳቸው በተገኙበት ሲስተር ዘቢደር፣ ሌሎችም ትልልቅ እንደ ሀገር አይከን የሆኑ ሰዎች በተገኙበት ጥቅምት 14 2014 ዓ.ም በመከኒሳ አካባቢ የመጀመሪያ ደረጃ ትምህርት ቤት አድርገናል። ትምህርት ቤትም ሲመረጥ ፐርፐዝሊ ነው። እዛ ላይ የተማርንን አብዛኞቻችን በዛ ትምህርት ቤት ያለፍን ሰዎች ነን። ስለዚህ የመከኒሳ አካባቢ የቀድሞ አስተማሪዎችን የእውቅናና የሽልማት ፕሮግራምም አድርገናል። ምክንያቱም ቀደም እንዳልኩት አስተዋሽነት የሚለው አንዱ እሴታችን ነው። ስለዚህ ዛሬ እዚህ ለመቆማችን መሰረት የሆኑ ሰዎችን ደግሞ እውቅና መስጠት ይጠበቅብናል በሚል ቀድሞ ያስተማሩንን መምህሮቻችንን እውቅና በዛን ወቅት ላይ ሰጥተናል ማለት ነው። ሌላው አንዱ እንግዲህ የበጎ አድራጎት ማህበር ስንል ማህበራዊ ትስስሩ ነው። ትልቅ ቻሌንጅ የነበረ ወንድማችን በአውሮፓ ሀገር የሚኖር ወንድማችን አጋጣሚ ህይወቱ አልፎ ስለነበረ የእሱን አስክሬን ሽኝት ወደዚህ ማድረግ ይጠበቅብን ነበር። ከገንዘብ ረገድ ትልቅ ቻሌንጅ ስለነበር የዚሁ ማህበር አባላት በማስተባበር ይህንን የአስክሬን ሽኝት ወደ ሀገር ውስጥ እንዲመጣ አድርገው አትሊስት በማህበረሰብ ውስጥ በቤተሰቦቹ ስርዓተ ቀብሩ እንዲፈጸም ለማድረግ ተችሏል ማለት ነው። ሌላኛው እንደ ሀገር እንግዲህ ይሄ የመካኒሳ አካባቢ የበጎ አድራጎት ማህበር በሀገራችን እንግዲህ በጦርነት ምክንያት የተፈናቀሉ በርካታ ሰዎች ነበሩ፣ ሁላችንም እንደምናውቀው። ሰው የአካባቢውን ህብረተሰብ በማስተባበር ኦልሞስት ወደ 2 ሚሊዮን ብር የሚጠጋ አልባሳትን፣ ደረቅ ምግቦችን፣ የተለያዩ ለማህበረሰቡ በጦርነት ለተጎዱ አካላት የሚያስፈልጉ ስጦታዎችን አበርክቷል ማለት ነው። ስለዚህ ማህበራዊ ሚናውንም ከመወጣት ረገድ የነበረው ድርሻ ቀላል አይደለም በሚል ነው የሚወስደው ማለት ነው። እንደ ማህበር በርካታ ፕሮግራሞች አድርገናል። ከዚህ አንደኛውና ትልቁ ከምስረታ በኋላ ያደረግነው
የገበታ ለወገን የፕሮግራም አድርገናል። ማህበሩን ማስተዋወቅ በዛው ልክ ቁና መስጠት ያለባቸውን አካላት ቁና መስጠት የምስጋና ፕሮግራም ማድረግ በኢንተርሌክቸሪ ሆቴል ከ350 በላይ ተጋባዦች በተገኙበት በጣም ታላቅና ደማቅ የሆነ ፕሮግራም አድርገናል። በዚህም ላይ እንግዲህ እንደ ሀገር ቀድም ያልኩት ትልቅ አይከን የሆኑት የማህበራችን የክብር አምባሳደር የኢንስትራክተር ሰውነት ቢሻው ከ31 አመት በኋላ ወደ አፍሪካ ዋንጫ ያለፈንበት የለበሱት ቱታ ናልባትም እዚህ ጋር ታዩታላችሁ። ማህበራችን አሸንፎት በጨረታ ወደዚህ ያመጣው በ400,000 ብር በጨረታ በወቅቱ የተሸጠ ነው ማለት ነው። በአንድ አመት ጨቅላ በሆነ እድሜው በርካታ ስራዎችን የሰራ ማህበር ነው። ከጊዜ አንጻር እንጂ ብዙዎችን መግለጽ ይችላል ብዬ ነበር ማስበው። በደንብ ነው አክቹአሊ ዘርዝረህ የገለጽከው ግልጽም ነው። በርካታ ማህበራዊ ፋይዳ ያላቸው ስራዎችን ሰርታችኋል። በእውነቱ እጅግ በጣም የሚያስመሰግናችሁ ስራ ነው። ምክንያቱም አጭር ጊዜ ነው። በዚህ በአንድ አመት ጊዜ ውስጥ እንደው እጅን አፍ ላይ የሚያስጭን ስራ ነው የሰራችሁት ማለት እችላለሁ። መቼ መቼ ነው የምትገናኙት? ስትገናኙስ ምን አይነት አጀንዳዎችን ነው የምታነሱት? አንዳንዴ ሰዎች ቤታቸው የሆነ ችግር ሲገጥማቸው ለምሳሌ ከሚስቶቻችሁ ጋር ተጣልታችሁ መፍትሄ ስታጡ መታችሁ ለጓደኞቻችሁ የምትናገሩበት አጋጣሚ አለ። አንድ ላይ መሆን ለችግሮች መፍትሄ የመስጫ መንገድ ስለሆነ እስቲ የምታነሱትን አጀንዳ ከማህበሩ ኢሹ ውጪ በጣም የተለያዩ ኢሹዎች ላይ እናወራለን፣ እንገናኛለን፣ ስለቤተሰብ እንጠያየቃለን፣ ስለወንጣይ ስለስራ እናወራለን። አሁን ይሄ እየጠፋ ያለውን ኢትዮጵያዊ እሴት አብሮ የመኖር አብሮ የመነጋገር አብሮ የማውራት ፕሮብሌምን ሼር የማድረግ ነገሮች አሁን በጣም ባያሌው ቀርፎታል ማለት ይቻላል። እንገናኛለን፣ ስለቤተሰብ እናወራለን። እኔ አሁን ወንድሜ ፍቅሬ ቸገረኝ ወይም ደከመኝ ወይ አመመኝ ብዬ ልደውልለት ይችላል። አሁን ባለን ቅርብ ይሄ ማህበር ከመመስረቱ በፊት በነበረው ግን በጭራሽ አላሰቡም። ባይምሮይም አይመጣል። ሌላው በቅርበት ያሉ በጉርበትና ወይ ደግሞ ቤተክርስቲያን አብሬያቸው ማገለግላቸው ወንድሞች ያሉ እነሱ ጋር ምናምን ደውል ይሆናል እንጂ አሁን ባለን ቀረቤታ ይህንን የጨመረልን ለኛ በተቻለ መጠን ሮብሮ መደበኛ ስብሰባ አለ እዚህ አምሽተን እስከ 2ም እስከ 3ም ከዛም በላይ በተለይ ደግሞ እዚሁ በዚህ በመካኒሳ ቪሲኒቲ በዚህ ዙሪያዋን ያሉ ሰዎች የበለጠ 4 ሰዓትም 3 ሰዓትም የወጡበት ጊዜ አለ ብዙ ነገር ለማሳካት እና ይህን ብዙ ጨምሮልናል። በውጭ ዓለም የሚኖሩ በርካታ ሰዎች አሉ። ስለዚህ እዚህ ያለው እንደተባለው ሮብሮ ቢገናኝም እዚህ ያለው ስራ አስፈጻሚ እና በውጭ ዓለም ደግሞ የሚገኝ ሌላ ስራ አስፈጻሚ አለ ውጭ ላይ የሚያስተባብሩ እነሱ በውጭ ሌቭል ከአባላቶች ጋር ተገናኝተው ይዘው ይመጣሉ። በእኛም ሌቭል እኛ ተነጋግረን ሀሳብ ይዘን እንሄዳለን። በሳምንት ወይ በ15 ቀንም በዙም ሚቲንግ የጋራ ዲስከሽኖች እናደርጋለን ማለት ነው። እንደው እኔን እንትን ንገረኝ ብትይኝ ፐርሰናሊ እዚህ ካሉት ሰዎች ውስጥ አሁን ይሄ ማህበር ከመመስረቱ በፊት መሲን አሁን አላቃትም ቶታሊ ማለት ነው። እዚህ ማህበር ከመጣን በኋላ ነው መስፍኔ ባይንም ማቀው ማከብረው ወደው አሊም እንደዛው ባይንም ማቀው ማከብረው ወደው ሰው ነበር። አብርሽም እንደዛው። ይሄ ማህበር ግን እኛም ብቻ አይደለም ሌሎችም አናቃቸው ሰዎች መከኒሳ ውስጥ ኖረን ተወልደን አድገን በተለያየ መልኩ የተበታተን ሰዎችን ወደ አንድ አምጥቶ በርካታ ነገሮችን በጋራ እንድንፈታ መስመርና እድል የፈጠረ ማህበር ሆኖ ነው ያገኘሁት ማለት ነው። እንዲህ አይነት ማህበሮች ወይም ህብረቶች እንደ ግለሰብ እናንተ ምን ተጠቀማችሁ ከዚህ ማህበር እንደ ግለሰብ? አንድ ሁለተኛ ደግሞ እንደ ማህበረሰብ ማህበረሰቡ ምን ይጠቀማል? እንደ ሀገርስ ሀገር ምን ትጠቀማለች? እንደ ግለሰብ የተጠቀምኩት ከምንም ነገር በላይ የፈጣሪን ትዕዛዝ መፈጸም ነው። ምክንያቱም ይሄ ዋጋ በምድር የሚያቆም ዋጋ አይደለም። ስለዚህ መልካም መስራት መልካም ማድረግ ለራስ ነው ደስታው መጀመሪያ። የሚሰጥ ሰው ጊዜውንም ይሁን ገንዘቡን ሀሳብም የሚሰጥ ሰው ደስታው ለራሱ ነው መጀመሪያ። ስለዚህ የራሴን ደስታ ፈጽም ያለሁ በፈጣሪ በዘንድ ደግሞ ዋጋ ያለው ስራ እየሰራሁ እንዳለው ስለማውቅ በትጋት ነው የምሰራው። እንደ ግለሰብ የተጠቀምኩት ይሄ ነው። ሌላው ወንድሜም እንዳለው ከረጅም ዓመት በኋላ አብረን ያደግን አብረን የተማርን ሰዎች እንደገና መንገድ ላይ ተያይተን የምንተላለፍ ሰዎች ሰላም እንኳን የማንባባል በዚህ ህብረት ውስጥ ወንድምነትና እህትነት በጣም በቃ በተያያዘ መልኩ በመፋቀር በመዋደድ በቅንነት
አብረን እየሰራን ማየት ትልቅ ጥቅም ነው ለኔ እንደግለሰብ ተጠቅምኩበትና በማህበራችንም ሎጎ በመልካም ልብ በጎ ነገር እንስራ የሚል ነውና መልካም ልብ ይዞ ቤት ከመቀመጥ ባንድ ላይ ደግሞ ወጥቶ በጎ ነገር መስራት ይሄ በጣም ትልቅ ደስታም ይፈጥር ነው። ትልቅ ደስታ ፍቅር መዋደድ መጠያየቅ አንዱ አንዱን ሸክም መሸካከም ያ ይቀደመው ምንም ያልተበረዘው ያልተከለሰው ሰው የያዘውን ብር የያዘውን ኑሮ ይዞ አይቶ ሳይሆን ወዳጅነት ይፈጥራ ያንጹ ከልጅነት ስናድግ የነበረው ኢትዮጵያዊነት ያ መዋደድ ድጋሚ አሁን መጥቷል እና ይሄ ነገር ትልቅ ጥቅም ነው ለኔ በጣም ተደስቻለሁ። እንደ ማህበረሰብ ደግሞ ማህበረሰቡም ያልተነካ ነገሮች እየተነኩለት ነው። ሰው አለኝ ብሎ መነሳት ሰው ከበሽታው ያገግማል ረሃቡን ይታገሳል። ይሄ ማህበር ብዙ ሊደርስበት የተገባ ግቦች አሉት። ያ ግብ እስኪደርስ ድረስ ደግሞ አሁን በጥቂቱ ከአንድ አመት ባልሞላው ጊዜ ውስጥ ቀደም እንደተጠቀሰው የተሻለ ስራ እየሰራ ነው ያለውና ለማህበረሰቡም ተስፋ ነው። ኢትዮጵያ እንደ ኢትዮጵያ የቆየችውስ በዚህ ምክንያት አይደለም ወይ? አብሮ መኖር፣ አብሮ መብላት፣ አብሮ መጠጣት ይሄ እሴታችን ነው። በቃ ማንንም የማይነካብን። ምናልባት ከቅርብ ጊዜ ወዲህ ግን ይሄ ነገር የተቀዛቀዘበት ሁኔታ አለ፣ በተለያየ ምክንያት ማለት ነው። ኮቪድን ልናነሳ እንችላለን። ስለዚህ እንደ ሀገር እንደው የሚፈይደው ፋይዳ ምንድነው? በበጎ ልብ በጎ ነገር እንስራ ብለን የተነሳ ነው። ይሄ ትልቅ ለሀገር ትልቅ ጥቅም ነው ያለው። አሁን መንግስት ሁሉንም ችግር ቀርፎም አይችልም። በየትኛው ዓለምም አልተለመደም። አሁን ወደፊትኛ ፕሮጀክቶች አሉ፣ ትልልቅ ፕሮጀክቶች ስራን ፈጥራለን። ሰዎች አሁን አንድ 10 15 ሰዎች ስራ እንዲያገኙ አድርገናል። ነገ 20 30 100 እናደርጋለን። ይሄ ራይ ነው ይዘን የተነሳው። ይሄ ደግሞ ምንም ዘር የሚያገናኘን የለም፣ ምንም ኢንካም እናገኘው ጥቅም የለም፣ ምንም የሚያስተሳሰር ነገር አንድ ሰፈር በመወለዳችን ብቻ ነው። ይቺም ደግሞ እቹ ሀገራችን ይሄ ለሀገር ከበቂ በላይ ትርጉም አለው። የኛ አንድ ጠጠር መጣል በመከኒሳ ላይ ሌላውም ሁሉም በየሰፈሩ እንዲቢጠር በእውነት ከመንግስት ጎን ሆኖ ሌላው ከሚሰራው ቢዝነስ ከመሆኑ ሀገሪቱን ወደተፈለገው አቅጣጫ ወደተፈለገው ደረጃ ያደርሳል ብለን እናምናለንና እንደ ሀገር በጣም ኢምፓክት አለው። መልካም እንግዲህ እስቲ ብዙ ተጫውተናል። ስለ ህብረቱ ግልጽ ነው። በደንብ የሚያዳምጠንም የሚመለከተንም በደንብ ተረድቶታል ማህበሩን ብዬ አስባለሁ። እስቲ አሁን ደግሞ ወደ ሌላ አጀንዳ እንሂድ። እስቲ እናንተ አሁን አብሮ አደጎች ናችሁ፣ ምናልባትም የተወሰናችሁት ደግሞ አንድ ትምህርት ቤት ነው የተማራችሁት። እስቲ ስለ ልጅነታችሁ ትዝታ ወደኋላ ልመልሳችሁ። ምን አይነት ጨዋታዎችን ነው የምትጫወቱት? በዓላትን ስታከብሩ እንዴት ነበረ? እስቲ ያለውን ነገር አጫውቱን። የልጅነት ትዝታ ኦልሞስት ሁላችንም ያው መከንሳ አካባቢ ያለ የልጅነት ትምህርት ቤት የተማርነው ከአንድ እስከ ስምንት ኦልሞስት 95% የመከንሳ ልጅ መከንሳ ተምሯል ብዬ አምናለሁ። እንግዲህ በእኛ እድሜ ልትለሚትቻለች በጣም ንጹህ የንጹህ ጊዜ ምንም እኛ አሁን ይሄ አሁን የምንሰማው ነገር በጣም ንጹህ ጊዜ ነበር። ለመናገር ቀደም ወንድሜ መስሜ ብላል ከእምነት ከዘር እኔ አላውቅም አናውቅም አሁንም አናውቅም ማወቅም ደግሞ አንፈ ስለዚህ እኛ ምናምኑ ኢትዮጵያ ልጅነት ኳስ እንጫወት ነው ያደረገው። በእኛ ዘመን ሜዳዎች በጣም ብዙ ክፍት ሜዳዎች አሉ፣ ያው ግንባታ የበዛ ሆነ እና ብዙ ክፍት ሜዳዎች አሉ። በየስቴፑ ኳስ የሚጫወት ስቴፕ አለ። ያን እያደረግ ነው። ፕላስ ላይ ሜዳ የሚባል አለ፣ ታች ሜዳ አላለ፣ ሰፈር የሆነና ቦታዎች አሉ። ግጥሚያ እንጋጠማለን። መሀል ላይ ትወጡና ታች ሜዳ አሁን መሀል ላይ ከሆነ ታች አካባቢ ታች ሜዳ ይባላል። ላይ ሜዳ ይባላል እና አሁን ስለሌለ ነው ኖርማሊ ቦታዎቹም የሉ። እነኛ አሁን ያኔ በጣም ብዙ ሜዳዎች አሉ። የበረኪና ዋንጫ ይዘጋጃል። ዙር የሚባል ነገር አለ። በጣም ዲሲፕሊን አለ። ዳኛ አለ። መስመር በአመድ ነው የሚሰመረው። ዳኛ አለ። በጣም በቃ ምንም ጠብ የሚባል የለም። እና ኢቨን ህግን የማክበር ለምሳሌ የኳሱ ህጎች አሉ። ያን ሁሉ ተከባበር እንደዚህ ጨዋታዎች ኳሱ ምን አይነት ነው? የካልሲ ኳስ ነው። የካልሲ ኳስ ያው እንግዲህ የአባቶች ካልሲ በዛ ነው። በጣም እንግዲህ ይጠፋል። ረጃጅም ነው። ውስጡ ብዙ ነገር ተደርጎ ኳስ ይሰራል። ያን ኳስ እንጫወታለን። ጥሩ ጊዜ ያሳለፍ ነው። ሌላ ይቺ የመከኒሳ ወንዝ ላይ ኦልሞስት ብዙ ልጁ የመከኒሳ ልጅ ዋና ዚን የለመድ ነው ስንዋኝ ያደግ ነው። ዋና ሁላችንም እየዋኘን ያደግ ነው። ሌላ እንግዲህ በታሪክ አሁን በሚዲያዎች እየሰማ ነው ጊዶ ዋሻ የሚባል ነገር ታውቂያለሽ? ድንገት ሲሰማ ሲወረሰም ሰርተ ጊዶ ዋሻ እንደ አብቻ ዊኬንድ ላይ ቅዳሜዎች ዋና እንዋኛለን። ጥቅት በወንዙ ዳር ምንሄደው ጊዶ ሄደን እንደ መጎብኘት ነው። እኛ በጣም ቴስት እናደርጓል ጎብ እና በጣም ደስ ለሚል ጊዜ ንጹህ ጊዜ ነው። ጥሩ ወንድማማችን የልጅነት ፍቅራችን ናድሮ ጊዜ ስላሳለፍ
አሁን በጣም በፍቅር በመፈላለግ አገናኝቶናል ይባብርና ልጅነቴ በጣም ጥሩ ዜና ሰለፈት ይመስላል። እንዴት ነበር መታከብሩት? ለበዓል ልብስ ሲገዛልን ድሮ ሲገዛላችሁ ስሜቱ እንዴት ነበር? ያው እንግዲህ የልጅነት ጊዜ የኢትዮጵያዊ ብዙ ተመሳሳይ ነው ይያስባለሁ። ምክንያቱም እኛ ባደግንበት ጊዜ ብዙ የኑሮ ልዩነት የማይታይበት በተመሳሳይ ኑሮ ውስጥ ምን ኖር ሰዎች ነን። ምናልባት በሰፈር ውስጥ ቴሌቪዥን አንድ ሰው ቤት ሊኖር ይችላል። እዛ ቤት ብላክ ኤንድ ዋይት ስታንድ አለው የእንጨት ሊበሻጠር ይዘጋል። መኪና ምናልባት በቀን አንድ ወይ ሁለት ያን መኪና ወይ ቮልስ ወይ ፊያት መኪና ምናምን ሊያልፍ ይችላል። እና ጅራችን ካለው ነገር ነው ጫዋታዎችን የምንጫወተው። ወንዶችም በራሳቸው መንገድ የሚጫወቱት ሴቶችም እኛ ማንም ኢትዮጵያዊ ልጆች እንደሚጫወቱት ከአካባቢያችን አንርቅም። ሁሉም ነገር እዛው ጋር ነው ያለው እና አልፈን ሌላ ቦታ አንሄድም። ሰፈርሽ ላይ ብዙ ትዝታ እንዲኖር የሚያደርግሽ ፍለጋ አትሄጂም። የተሻለ ነገር እዛ ሰፈር አለ የምትይው የለም። ምክንያቱም ሁሉም በሰፈሩ ስድስት ወርኪውንም ገመዱንም ሰኞ ማክሰኞውንም ወንዶችም ኳሳቸውን ምናምን ይጫወታሉ። እና አሁን ላይ ግን ብዙ የጠፋው ነገር ነው። አንዳንዴ ታላቅ ወንድሜ የሽቦ መኪና ሰርቶ ሳይ የሚገራርም መኪና በሽቦ ይሰራ ነበር እና የልጆቹ ፈጠራ ኳሱን አሁን ሰርቶ ስልክ እንጨት ላይ አድርጎ ቴዘር የሚባል ጨዋታ ነበር እና እነዚህ ነገሮች ፈጠራ ናቸው። አሁን ግን ኢዝሊ በገንዘባችን የሚሰበር ነገር ገዝተን ለልጆቻችን መስጠት እንችላለን። ያኔ እድሉም ስለሌለን ግን ፈጠራው በደንብ ነበረ። ደህና ቤት ከሚሰሩ ሰዎች የወደቀ ጠጠር ካለ ብይ ምናምን ተለቅሞ ነው ሁሉ ነገር ከመሬት ከወደቀ ነገር ባለሽ ነገር ቅጠል በጥሶ ጢባ ጢቢ አስሮ መጫወት ደስታን ይፈጥራል። የባህል አከባበራችንም በጣም ደስ የሚል የምታስታውሽ ውስጥ ካለ ምናልባት ልብስ ተገዝቶልሽ ልብስ ሲገዛልኝ በጣም ደስ ይለኛል። ግን እኔ ያው በቃ ይዤው መቀመጥ እንትን አይደለም እና ለብሼ ለጓደኞቼ በጣም ስለምጓጓ አንዳንድ ቀድሜ ያሳያቸዋለሁ እና ከለን ውስጥ ደግሞ በጣም ጎበዞች ለዛን ቀን ብቻ አውጥተው በቃ እንዲባል የሚያደርጉም አሉ። እኔ ግን እንደሱ አይነት አልነበርኩኝ። ወዲያው አሳየ ነበረ እንደሱ አይነት ነገር አለ። አበባዮች እንጨፍር ነበር። ወንድሞቻችን የሰፈር ጓደኞቻችን ደግሞ አበባ ልክ ይሰጡ ነበር። መሳል የሚችል ልጅ ቤት ሰልፍ ነው። የእኔ ወንድም ታላቅ ወንድም የነጋሽ አለምሸት ይባላል። እሱ በጣም የእጅ ስዕል የፍቄን በጣም ጓደኛው ነው እና በጣም ስለሚስል ስዕል ስጦታው ስላለው እንትን የለም በቃ እኛ ግቢ ጋር ሰልፍ ነው በቃ የነበረው እና ተስሎ ተስተካክሎ ለሁሉም ተሰጥቶ አንዱ አንዱ እንዳይቀድመኝ ተብሎ ተሯሩጠሩ። እኛም አበባዮሹን እንደዛ። ምናልባት ላስቆምሽ እና እንደ ግጥሞቹን ታስታውሻቸዋለሽ በዘመኑ የነበረው? አሁን አንዳንዴ አበባዮች ሲሉ ልጆች ቶሎ መሀል ላይ የሚያቋርጡት ነገር አለ። ያው አለ ግን አሁን ከዚህ ሁሉ ዓመት በኋላ ችዬ ነው አለው ብለሻል። ከዚህ ሁሉ ዓመት በኋላ አበባዮች ለምለም፣ አበባዮች ለምለም፣ ባልንጀሮቼ ለምለም፣ ቁሙ በተራ ለምለም፣ እንጨት ሰብሬ ለምለም፣ ቤት እስክሰራ ለምለም፣ እንኳን ቤትና ለምለም፣ የለኝም አጥር ለምለም፣ እደጅ አድራለሁ ለምለም፣ ኮከብ ስቆጥር ለምለም። ያው ኮከብ ቆጥረን እንጀራና ምናምን አለው ጊዜ እንዳነስ ያኔ ደጅ ታደር ነበር ኮከብ ለማቅጠር። ደስ ይላል። በጣም አመሰግናለሁ። ልጅነታችሁ ጋር በተያያዘ ምናልባት በጎልማሳነት ዘመን ደግሞ ስንመጣ የፍቅር ህይወት ደግሞ አለ። አንድ ወንድ ሴትን ሲያፈቅር እንዴት ነው የሚገልጽላት? ደብዳቤ ሲጻፍ ደብዳቤው ላይ ያለ አይደለ የልብ ቅርጽ ተስሎ በጦር የተወጋ ምናምን ደግሞ የሚንጠባጠብ እንደዛ የሚባለ እንደገና ስልክ በሳንቲም የሚደወለው ስልክ አለ። በሴት ማስደወል የቀጠሮ ሁኔታ ምናልባት 8 ሰዓት ቀጥራችኋት ምናልባት 12 ሰዓት ሊሆን ይችላል የምትመጣው፣ ግን መቼም እንደማትቀር እርግጠኛ ስለሆናችሁ ቁም እዛ ሆናችሁ የመጠበቅ ሁኔታ አለ። ትዕግስቱም አለ። አንድ ጓደኛችን ነበርና የእሱን ብዙ እንትን አያውቅም። የመጀመሪያ ጊዜው ነው ፍቅር ይጀማመርና ይቀጥራታል ጓደኛውን ማለት ነው። እና ቀጥሮ ያው ትቀራለች። ረጅም ሰዓት ቆሞ ይጠብቃታል። ኦልሞስት ከሁለት ሰዓት በላይ ይሆናል። እና
ትቀራለች ሳትመጣና እንደውም ይሄ ከነገረን በኋላ ምን ነው ነበርኛ መብራት አይምሰሶ መስራቸው ነው ሰዎች እየተደገፉት ሁሉ ቆመው ብለዋልና ይሄን አስተውሳለሁ። ያሁኑን ትውልድ ነው እንግዲህ አንተ ያሁኑ ካሁኑ ከልጆቹ ከፍ ያለው ትውልድ ላይ ስለነሱ ነው የምትነግረኝ። አሁን እስቲ አንድ ሰው ፍቅር ቢይዘው በግልጽ በትክክል ይነግራታል ያለ ምንም ፍራቻ? ያው ትራንዚሽን ላይ መሃል ላይ ነው ያለሁት እኔ ማለት ነው። አሁን ያለው ጊዜ አው ዘመናዊ ነገር የበዛበት ነው። ብዙም ወጣቱ ይቸገራል የሚል እምነት የለኝም። ብዙም ቻሌንጅ የለውም። ፍቅርንም ከመግለጽ አንፃር የተለያዩ ቴክኖሎጂዎችን እየተጠቀመ ነው ፍቅሩንም የሚገልጸው ወደ ፍቅርም የሚገባው። ምናልባት በኔ ወቅት ትራንዚሽን ላይ የነበረው እኔ ወደ ፍቅር ህይወት ስገባ እንግዲህ ያው እየሰማሽ ነው ያክስቴ ልጅ ጓደኛ ነበረችና ኦልሞስት ፍሪኩዌንትሊ እዛ ነበር የምመላለሰው። በቃ ከትምህርት መጣሁ እዛ ነኝ ከዛ እሷን ለማግኘት ስለምፈልግ ማለት ነው። ባይዘው እዚህ ማህበር ላይ ያሉ በርካታ ሰዎች ከ41ዶች ውስጥ የመጀመሪያውን ስብሰባ ስናደርግ በሀገር ምርት ኮራለው ያገባሁት ከሰፈሬ ነው ያሉ ብዙ ሰዎች ናቸው እኔን ጨምሮ ማለት ነው። ስለዚህ በጣም መላለስ ነበር። ከዛም ባለፈ አይ ቲንክ ሞባይል ብዙም ያልጀመረበት ወቅት አካባቢም ስለነበር የቤት ስልክ ነው። በቤት ስልክ በጣም ማታ ላይ ረጅም ሰዓት ነበር የምናወራው ማለት ነው። በቃ ያንን መሰረት አድርጎ ነው ወደ ፍቅር ህይወት ወደ ትዳርም ገብተን ዛሬ ላይ ሶስት ልጆች አፍርተናል ማለት ነው። ደስተኛ ነኝ። ከረንት ላይ ያለው ግን ብዙም ማህበረሰቡ በጣም ፈጣን ነው፣ አክቲቭ ነው። ምንም ነገር ለማድረግ ወደኋላ ማይል ነው የዚህ ጀነሬሽን ብዬ ነው የማስበው። እና ይህን ያህል የሚቸገርበት ኢቨን ከካልቸር አንጻርም ብዙ ቼንጆች እየመጡ ነው አይደለም። ድሮ ሴት ልጅ የምትጠይቅበት ሩም በጣም አናሳ ነው። አሁን ላይ ግን ሴቶች በራሳቸው ራሱ ይህን የፍቅር ጥያቄ የሚያመጡበት ወቅት ላይ ነን። ይህም ደኩርቲንግ ነው ማለት ሰው የውስጡን ማውጣት ከቻለ ብዙ ነገሮች መፍታት ይችላል የሚል እምነት አለኝ። እና ትውልዱ ፈጣን መሆኑ እንደው ጉዳት የለውም ስጋት አልፈጠረብህም? እንደው ሁለት ነገር ነው እንግዲህ። አንዳንድ ጊዜ በመፍጠንሽ ወደ መልካም ነገሮችም ትገቢያለሽ። አንዳንድ ጊዜ መዘግየት ለውሳኔ ራስን ወደኋላ መቆጠብ አዳዲስ ነገሮችን እንዳትሞክሪ የሚያደርጉሽ በርካታ ነገሮች ይኖራሉ። ፈጣን ካልሆንሽ የቀደመው ማህበረሰብ እኮ እንግዳ ሲመጣ ወደ ጓዳ ግባ ነው አይደል? ኦኬ ዲስ ኢዝ ጉድ ቲንግ። ግን ደግሞ ወደ ውጭ ወጥቶ ደግሞ ያለውን ነገር ሼር ማድረግ መድፈር የተሻሉ ነገሮችን ለመፍጠርም ሩም ይፈጥራል። በዛው ልክ ግን እየተንበለበለ ወዳለው እሳት ከመግባት አንጻር ደግሞ ትልቅ ስጋትም ያመጣል። ምክንያቱም እንትን የማንላቸው የማንቀበላቸው ነገሮች አሁን ላይ እየመጡ ያሉት ከፍጥነትም የተነሳ ስለሆነ፣ ስለዚህ በዚህ ሳይድ መልካም ጎኖች አሉ፣ በዛው ልክ ደግሞ የሚጎዱ ነገሮች አሉ። ሁለቱም ባላንስ አድርጎ ወጣቱን እያረቁ መስመር እያሳዙ ለሀገርና ለማህበረሰብ የሚጠቅም ነገር ላይ ማምጣት ይፈልጋል ማለት ነው። መልካም እንግዲህ የተወደዳችሁ የኢሳት ቤተሰቦች ቀዳሚት ወግን ነው እየተከታተላችሁ የምትገኙት። በጣም ደስ የሚል ጊዜ እያሳለፍን እንደሆነ ባለሙሉ ተስፋ ነን። በድጋሚ አብራችሁን ቆዩ። ምናልባት አብዮቱ ሲፈነዳ በእርግጠኝነት አልነበራችሁም። በ1966 ያው እድሜ በጣም እርሊ ነው የሚሆነው። መሰረተ ትምህርት ጽንሰ ሀሳቡ የነበረው በአጼ ኃይለስላሴ ዘመነ መንግስት ነው፣ ግን በደንብ ተግባራዊ የሆነው በደርግ ነው። ደርግ ምንድን ነው አላማው የነበረው? የእድገት በህብረት ዘመቻ ነበረ። እሱ ልክ ሲያበቃ ነው ይሄ የመሰረተ ትምህርት ዘመቻ የመጣው ማለት ነው። አላማው ምንድን ነው? ማንበብና መጻፍ የማይችሉ ሰዎችን ወደ 24% እንቀንስ በሚል አላማ ነው ይህንን እንግዲህ ዘመቻ የመሰረተው ማለት ነው። ስለዚህ 12ኛ ክፍል እንግዲህ ጨርሳችሁ ግዴታ ነበረ ሁሉም ተማሪዎች ሰርተፊኬታቸው ሳይሰጣቸው በየክፍለ ሀገሩ እየሄዱ እናቶችን ያልተማሩትን መጻፍ ማንበብ የማይችሉትን የማስተማር ነገር አለ። እስቲ እዛ ላይ ከደረሳችሁ ያላችሁን እንደው ልምድ ብትነግሩኝ ደስ ይለኛል። በደንብ እየሰማን ያደግነው ደርግ ላይ ማለት ነው፣ ግን አልደረስንበትም። 82 አካባቢ ላይ ማትሪክ ወስደናል። የማትሪክ ውጤት ለመውሰድ ከዛ ፊት የነበረው መሰረተ ትምህርት የደረሱ ተማሪዎች መሰረተ ትምህርት ካላስተማሩ የማትሪክ ውጤት አይሰጥም ነበር።
በእኛ ጊዜ ግን ምንድነው በጤና ተበቃ ግስ በየጤና ጣቢያው ላይ ካንዳም ፈታች ጻንት የፖሊዮ ክትባት ነበር ወቅቱ ፖሊዮ ለማጥፋት ደረጃ ነበርና ያንን ለመስራት በዛ ጊዜ ነበር ነው ያሰጣ ተማሪዎች በየቀበሌ ባለበት ቀበሌ በቀጠና ተመድበው በየቤቱ እየዞሩ ካንዳም ፈታች ጻናቶች እየመዘገሩ ለጤና ጣቢያ ተቆና ይሄን ማስተዋወስ ሌላ ተጨማሪ ድንገት አፈርታችሁ ልክ እንደጨረሰን አሁንም መታወቂያ ማውጣት ነበር ብራሳችን ታመስለምና መታወቂያ ለማውጣት በየቀበሌያችን ደግሞ የቢሮት ለምዝገባ ግዴታ ነበር ብቻ ሳማን ይወጣ ማለት እና እሱንም ያኔ ማስተዋወሰው አምስተኛ ዙር ወይ ስድስተኛ ዙር መስለኛ ለጠኛ አይደለም እሱን ተመዝግበን ነው መታወቂያ ሰጠን እናስተውል እንዳሹ መሰረት ስም ጥያበቃ ልጠኛ ስም ድርስና እኔ አንድ ዙር ብዙ መከሪሳት ትምህርት ቤት አስተምራለሁ ግን ብዙ ማስተውሰው ነገር የለም ሰፈር ልጆች ነበሩ በጣም አጭስ እናቶች ነበሩ አሁን የሰፈር ልጆች ጋር ግን ያስተማርኩት እዚህ ነገር የተወሰነ ነገር ግን ኦልሞስት የመጨረሻው ዙር አካባቢ ምናልባት በሴሚስተር ካሰብን አንድ ሴሚስተር አካይምናም ነውኛ መጨረሻው ሲያበቃ አካይምናም ይደረሰው ወከንሳ ትምርት እና ያስተምራል መሰረት ትምርት ለሁለት ወር ለአንድ ወር እንደዚህ አይነት በጣም አቅፍ በጣም ተጋግሎ መጨረሻ መደምደሚያው ላይ ነውኛ ይደረሰው ይነበረውኛ سنፈተናቀባል መልካም እንግዲህ እንዴ ያለን ወደ ፕሮግራማችን ማጠቃለያ ደርሰናል እንደው በመጨረሻ ስለ ማህበራችሁ ወደ ኋላ ለመልሳችሁና እንደው ከአምስት አመት በኋላ የት እንደርሳለን ብላችሁ ታስባላችሁ? የማህበረሰባችን ችግር በራስ አቅም መቅረፍ በሚል ነው ራዩን ሰንቆ እየተንቀሳቀሰ ያለው። ስለዚህ ይሄ ማህበር አሁን ላይ ባጠር ነው ልክ የመከኒሳ አካባቢን ብቻ ችግር የሚፈታ ማህበር ሆኖ እንዲቀር አይደለም ራያችን ወደ ሌሎች ከተማዎች እንዲሻገር ወደ ሌሎች ሰፈሮች እንዲሻገር ከዛ ምን ልፍ ብሎ በአገር አቀፍ ደረጃ እንዳሉት የበጎ አድራጎት ማህበራት ከፍ ያለ ስምና ስራ ይዞ እንዲሰራ ማስቻል ነው አላማችን ማለት ነው። ካረንትሊ በርካታ ፕሮጀክቶችን ቀርጸን ያዝነው እንደ ሾርት ተርም ቀርጸን ያዝነው ወደ መሬትም እናወርደው አትሊስት 100 እናቶችን ሰርቭ የሚያደርግ ፕሮጀክት አለን። እሱ ላይ ያው የመንግስትን ድጋፍ የማህበረሰቡን ተሳትፎ ምን ፈልግበት ፕሮጀክት አለ ሌሎችም ትልልቅ ፕሮጀክቶችን ኦሬዲ ዲዛይን አድርገን እየተንቀሳቀስን ያለ ነው ማለት ነው። ስለዚህ ከአምስት አመት በኋላ እንደው በተቻለ አቅም መከኒሳ ውስጥ ያለ ማህበረሰብ በልቶም ማያድር ማህበረሰብ አለ ቢያንስ ራስን በምግብ ማስቻል አንዱ ነገር ነው። ከዛም ባለፈ ከሰፈር ያለፈ አድማሳችንን ሰፋ አድርገን ወደ ሌሎች አካባቢዎችም ተሰማርቶ የማህበረሰቡን ችግር የሚቀርፍ ማህበር እንዲሆን በሚል ራይ ሰንቀን እየተንቀሳቀስን ያለ ነው ማለት ከመከኒሳ ያወጣ ሌሎችንም አካባቢዎች የሚረዳ ማህበር እናድርጓለን የሚል እይታን ያለ። እንግዲህ ሐሳባችሁ እንዲሟላላችሁ እመኛለሁ ከልብ እመኛለሁ በኢሳት ተመልካቾቻችን ስም። እዚህ አሁን ወደ ቅጣቱ እንሄዳለን። አብርሃም ነው አብርሃምና መሲ ናቸው አይደለ ፌል ያደረጉት እናንተራችሁ እንግዲህ ቅጣቱን የምትጥሉባቸው እኔ ዘፈን ቢዘፍን ደስ ይለኛል እንደሚወዱትን ዘፈን ቢዘፍን ቀለል ያለም ስለሆነ እስቲ ግዴለ ሞከረው ገና ነው ማለት ነው አንድ ዘፈን ቢስማማ ቢረዳዳ ሁሉም ባንድነት ቢስማማ ቢረዳዳ ሁሉም ባንድነት የቲደረስ ነበር እኔ አሁን ቀልድ አልመጣልኝም ግን ቅድም ከመሰረተ ትምህርቱ ጋር በተያያዘ እናቴ ተምራ እስከ አራተኛ ክፍል መከኒሳ የማታ ትምህርት ነበር አይደለ እና መከኒሳ ትምህርት ቤት አራተኛ ክፍል ላይ ደርሼ ነው የተወኩት ነው የምትለው ሁሉ ያው እንደምትማርም እናስታውሳለኛ ልጆቿን እኔና ወንድሜ ስትመጣ አባቴ ስራ ስለሚያመሽ በር ሲንኳኳ አንከፍትም እና አንደኛ እሱ ነገር አናዷታል በር አምሽታ ስመጣኛ አንተኛለሁ ሁለተኛ ቲቻር ስሟን ረሳሁት እዚህ ሰፈር ላይ ከኛ ሰፈር ላይ ሰፈር ነበረች
አስተማሪ ነበረችና ሳይንስ ትምርት ላይ አለች ሰው ካፈር ከዘትል ከዛ ያለ ዝንጀሮ ሆኖ ሰው ሆነ ስትለይ ያን ቀን ትምርት ጠላው በቃ ከእግዚአብሔር ጋር የሚያጣላ ነው ብላ እንደም ሲትዩን ጠይቃታለሁ እንዴት እግዚአብሔርን አታምንም አንቺ እንዴት ሰው ከዝንጀሮ መጣት ያለሽ ብላ ትምርቱን እዛ ላይ አቁማለች እና ይሄንን አስተውሳለሁ በመሰረተ ትምርት ይሄን አንዱ ቀልድ ሌላው ደግሞ አያቴ የሷናት መሰረተ ትምርት በመትማር ግዜ ስትነግረን ትምርት ቤት ውስጥ አጠገባ ያሉ ሴት አስተማሪው ሃ ሁ ለሉ ያለ ሲያስተምርሳቸው ጨው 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 ይላሉ አለችና በጣም ደንግጦ አስተማሪው እናቴ ምን ሆነው ነው እኔ እኮ ሃ ሁንም ብለው ጨው ሲ ባለ ኃይለኛ ነው ወጥ ሰርቼ ሰዓት በሙዚቃ ረፈድኩ ስለምትቀጥይ ጨው ሳልጨምር ምጣው እና እሱ ጭንቀት ነው አሉና ከመሰረተ ትምርት ጋር ተያያዘ ይሄን ነገር እጅግ በጣም እናመሰግናለን ይሄን የመሰለ እሺ ምናልባት ምስጋና የሚጨርሻ አለ እሺ እድል ስጣችሁ እንግዲህ አጠራ አርጋችሁ ትነግሩኝ ያላችሁ ምታመሰግኑ አካል ካለ መጀመሪያ ይሄን ሐሳብ ላከለከው ለወንድሜ ለአቶ መርሻ መስፍን እና በጠቅላላ ወጭላሉ አባላት ጠቅላላ ካራምቱ ያላችሁ ልጅ ናችሁ ቀደም ተውላል ከተማቸውና ሁሉ ነገር ፍላጎታቸው በጣም እናመሰግናለን እነሱም እግዚአብሔር ይስጥልን ጤና ይስጥልላለሁ ይኸውልሽ እቺ ሎተሪ አንድ ሰው በገዛው አተቀበለ የ100 ብር ፓስታ መኮረኒ ከሰጠው በኋላ እድላቸው ኪሳቸው ውስጥ ያለው ሎተሪ ይሄን ሰጠኝ ሎተሪ ሰጠኝ በጣም በሚገርም ይተማል እና ብዙ ገጠመኞች አሉ አጋጣሚ እንግዲህ ዘንግተን ነውና ሰውት ምን ስሜት አለውና ፕሊስ ሁላችንም በከንሳን ትልደረጃ ለማድረስ የለማበረሰው ማደራለም ምን ይችላል አብረን እንስራ ምንድነው ያው ውጪ ያሉ አባሎቻችን እንዳለ ማለት ነው አድሚኖችም ሜምበሮችም ሁሉንም ማለት ነው እና መሰግናለን በአገር ውስጥ ያሉትም የሥራ አስፈጻሚ አባላት እንዳለ የማህበሩን አባላት በሙሉ ሁላችንም ከነሱ ጋር አብረን በመስራታችን በጣም ደስተኞች ስለን አብረን ይበልጥ ማለት ነው ሰፊ የማገልገያ ጊዜ ይኖረናል ይያስባለሁ ሲቀጥል ይሄ የኛ ማህበር ማለት ነው ሁሉም ማለት ነው የመካኒሳን ዋሪ ሆነ ሌላም ከሌላም ሰፈር ያለ ደግነት በልቡ ያለ ሁላ በሳተፍ ያለበት ማህበር ነው ምንድነው በመልካም ልብ በጎ ነገር እንስራ የሚል ነው የእንትኑ ሞቷችንም ሲቀጥል የመካኒሳ አከባቢ የበጎ አድራጎት ማህበር ነው በቃ ህዝባችንን አከባቢያችንን ጎረቤቶቻችንን ሁሉንም ማለት ነው በችግር ላይ ያሉ ሰዎች ላይ ለነሱ ነድረስላቸው የሚል መልእክት ነው ማስተላልፈው በቃ ይሳቶችንም ከልብ እና መሰግናለን እግዚአብሔር ይስጥልን መልካም እንግዲህ ውድ ግዚያችሁን ሰውታችሁ እኔ የመሰለ ጣፋጭ ግዜ ስለሰጣችሁን እጅግ በጣም እናመሰግናለን እንግዲህ ወደፊትም የምንገናኝና እንዲህ አይነት ቆንጆ ግዜ የምናሳልፍ ይመስለኛል እንግዲህ በጣም እጅግ በጣም አመሰግናለሁ አከብራችኋለሁ የተወደዳችሁ የኢሳት ቤተሰቦች ቀዳሚት ወጋችን ይህንን ይመስል ነበር ከሌሎች ቀሪ ዝግጅቶቻችን ጋር አብራችሁ እንድትቆዩ በመጋበዝ በእኔ በኩል